ጤና ይስጥልኝ፣ እንደምን አላችሁ? ከተወሰነ ጊዜ በኋላ የሬዲዮ ዝግጅታችንን እንጀምራለን። እንግዲህ ያለሁት በኒው ወርልድ ሬዲዮ ጣቢያ ነው ያለሁት። ከጥቂት ደቂቃዎች በኋላ ፕሮግራሞቻችን ስለሚጀምሩ መከታተል ትችላላችሁ። የእግዚአብሔር ሰላም ይብዛላችሁ፣ በቤታችን አትለያችሁ። ዛሬ ቅዱስ ገብርኤል ነው። ጥበቃው ከሁላችን ጋር ይሁን። እንግዲህ አስተያየታችሁን ሁላችሁም በመላው ዓለም ያላችሁት ለሌሎችም ላልገቡት በመምህር ዲአር ዘበነ ለማ ፌስቡክ ላይ ገብተው እንዲከታተሉ ታደርጉልናላችሁ። ዛሬ እንግዲህ ጥያቄና መልስ የምንገናኝበት ስለሆነ አሁን ሬዲዮኑ ከተወሰኑ ደቂቃዎች በኋላ ነው የምጀምረው። እያየዋችሁ ነው ብዙዎቻችሁን። ስለዚህ ሰዓቱ ደርሷል፣ ተዘጋጁ። እንግዲህ ጥያቄ ካላችሁ የእናንተንም ጥያቄ በሬዲዮም ቀጥታ ነው ዛሬ መልሰው በቀጥታም መልሳለሁኝ። እንደገና ደግሞ በሬዲዮም እንደዚሁ አደርጋለሁ። ሁላችሁም እንግዲህ በምትችሉት አቅም ሌሎችም ሰዎች እንዲገቡ አድርጉ። ከጥቂት ደቂቃ በኋላ ይጀምራል። በተረፈ እንኳን ለብርሃነ ልደቱ ለብርሃነ ጥምቀቱ ሁላችሁም አደረሳችሁ። ይህ ድምፀ ተዋሕዶ መንፈሳዊ የሬዲዮ ዝግጅታችን እና መምህር ዲአር ዘበነ ለማ የፌስቡክ አድራሻ ነው። ከጥቂት ጊዜ ደቂቃ በኋላ ሬዲዮኑም ፌስቡኩም አንድ ላይ ነው የሚሄደው። ድንገት በሬዲዮ ቀጥታ መስማት የምትፈልጉ ሰዎችም ካላችሁ በሬዲዮ ቀጥታ ለመስማት ደግሞ ስልክ ቁጥራችን 605-475-1700 ቀጥታ በሱም መከታተል ይቻላል። በድረገጽ በሌላም በዚህም ቀጥታ ትከታተላላችሁ። በዌብሳይት ደግሞ መከታተል ለምትፈልጉ WST1120 ነው። አሁን ልጀምር ነው። የሚያቀርብላችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት የከሳቴ ብርሃን የትምህርትና የበጎ አድራጎት ማዕከል ይህ በከሳቴ ብርሃን የትምህርት ማዕከል እየተዘጋጀ የሚቀርበው ድምፀ ተዋሕዶ መንፈሳዊ የሬዲዮ ጤና ይስጥልኝ አድማጮቻችን፣ በመላው ዓለም ሁሉ የምትገኙ እንደዚሁም ደግሞ በሬዲዮ ቀጥታ በ1120 AM ላይ የምትከታተሉን እንደዚሁም ደግሞ በስልክ ቁጥራችን 605-475-1700 ቀጥታ ለምትከታተሉን እንደዚሁም ደግሞ ዛሬ ፌስቡክ አድራሻችን ላይ መምህር ዲአር ዘበነ ለማ ላይ ቀጥታ ለምትከታተሉን ሁሉ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እግዚአብሔር ባላችሁበት ይባርካችሁ ይቀድሳችሁ። የእመቤታችን ቅድስተ ቅዱሳን ድንግል ማርያም የመላእክት ጥበቃ፣ በዛሬው ዕለት የምናስበው የቅዱስ ገብርኤል ጥበቃ ማይለየን። ዛሬ ዕለቱ ጥር 19 የቅዱስ ገብርኤል ዕለት ነው። በውጭ ዓለም አቆጣጠር ጃንዋሪ 27 ቅዳሜ። ይህ ድምፀ ተዋሕዶ መንፈሳዊ የሬዲዮ ዝግጅት ነው። ድምፀ ተዋሕዶ መንፈሳዊ የሬዲዮ ዝግጅት ዘወትር ለእናንተ የሚደመጠው በእደ ከሳቴ ብርሃን ዘመድኃኔዓለም በደብረገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባሉ ምዕመናን የሚደገፍ ነው። በተለይ ደግሞ የዛሬው ሙሉ ዝግጅት ለእናንተ የሚተላለፈው በአቶ ደጀኔ አያለው እና በወይዘሮ ደብረ ወርቅ ነው። እግዚአብሔር አምላክ ቤተሰቦቻቸውን ይባርክልን። በመላው ዓለም ሁሉ ያላችሁ ይህ ድምፅ የሚሰማችሁ በእደ ከሳቴ ብርሃን በደብረገነት መድኃኔዓለም በሚገኙ አባቶች፣ እናቶች፣ ወንድሞችና እህቶች ነው። እግዚአብሔር አምላካችን በረድኤት በቸርነት አይለየን። ይህ ድምፀ ተዋሕዶ መንፈሳዊ የሬዲዮ ዝግጅት ነው። ዝግጅታችንን ጀምረናል። ሬዲዮናቸውን ላልከፈቱ በ1120 AM ላይ እንገኛለን። እንደዚሁም ደግሞ በስልክ ቁጥር ሁሉ ቀጥታ ለሚከታተሉን እንዲሁ በመላው ዓለም ሁሉ ላላቸው አድማጮቻችን የእግዚአብሔር ሰላም፣ የድንግል ምልጃ፣ የቅዱሳን በረከት አሁንም ከሁላችን ጋር ይሁን።
ይህ ድምፀ ተዋህዶ መንፈሳዊ የሬዲዮ ዝግጅታችን ነው። የተከበራችሁ አድማጮቻችን፣ ይህ ድምፅ የሚሰማችሁ በጠቅላላ ዛሬ የጥያቄና መልስ ዝግጅት ነው ያለን። ስለዚህ አድማጮች በጠቅላላ በተለመደው ስልክ ቁጥራችን መደወል ትችላላችሁ። በድረገጽ የምትከታተሉ እና በፌስቡክ የምትከታተሉን ደግሞ እንደዚሁ ቀጥታ እነሆ ይህንን እናስተላልፋለን። በስልክ ለመደወል ለምትፈልጉ ስልክ ቁጥራችንን የስቱዲዮ ቁጥር እሰጣችኋለሁ። ቀጥታ ለመደወል የምትችሉበት የስልክ ቁጥር 7035349878 ነው። ቀጥታ መደወል ትችላላችሁ። 7035349878 ነው። እግዚአብሔር አምላክ በረድኤቱ በቸርነቱ አይለያችሁ። ይህ ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሬዲዮናችን ነው። እግዚአብሔር አምላካችን ለዚች ቀን ያደረሰን ስሙ የተመሰገነ ይሁን። ከሰማየ ሰማያት ወርዶ ከድንግል ማርያም የተወለደው አምላካችን እግዚአብሔር ስሙ ምስጉን ይሁንልን። እንግዲህ ልደትን አክብረናል፣ ጥምቀትን አክብረናል። የሚቀጥለው ሰኞ የእመቤታችን እረፍቷ ይከበራል። እንዲሁም የነነዌ ጾም የሚገባበት ነው። የነነዌ ጾምን በምናስብበት ጊዜ የነነዌ ሰዎች የዛሬዋ ሞሶል ተብላ የምትጠራው ከተማ በመጽሐፈ በትንቢተ ዮናስ ላይ እንደተነገረው እነሆ የነነዌ ሰዎች 120,000 ህዝብ የሚኖርባቸው ታላቅ የአሶር ከተማ ነበረች። ህዝቡ ግን ኃጢአትና በደልን በመስራታቸው የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ መጣ ይላል። ወደ አማቴ ልጅ ወደ ዮናስ የመጣው የእግዚአብሔር ቃል ምን ነበረ? ዮናስ ተነስ፣ ሂድ፣ ታላቂቱን ከተማ ነነዌን ስበክ የሚል ነበረ። ታላቂቱን ከተማ ነነዌን ስበክ፣ ሄደህ አስተምር ብሎ ሲለው ዮናስ ማለት የስሙ ትርጉም የዋህ ርግብ ማለት ነው። እና እነሆ እግዚአብሔር መሐሪ ነው፣ እግዚአብሔር ይቅር ባይ ነው፣ እግዚአብሔር ቸር ነው። አሁን እነሆ ሄጄ እኔ ነነዌ በሶስት ቀን ትገለበጣለች ብዬ ባስተምር የነነዌ ሰዎች ደግሞ ማረን ቢሉ መሐሪ ነውና ይሄ እግዚአብሔር ቢምራቸው እኔ ዮናስ ውሸታም ልባል አይደለም ብሎ ዮናስ ከእግዚአብሔር ፊት ለመኮብለል ተነሳ። በኢዮጴም ሄዶ ወደ ተርሴስ መርከብ ተሳፍሮ ሞከረ። ሆኖም ግን በባህሩ ላይ ማዕበል ተነሳ። በኋላም ኃጢአተኛ እኔ ነኝ ብሎ በራሱ ላይ ፈረደ። እነሆ እነሱም አንስተው በባህር ጣሉት። እግዚአብሔር ግን በባህር ውስጥ አሳ አንበሪን አሰናዳ ይላል። ሶስት ቀን ሶስት ሌሊት ዮናስ በአሳ አንበሪ ሆድ ውስጥ አደረ። ከዛ በኋላ አውጥቶ ቢተፋው ነነዌ ያደረሰው። የዛን ጊዜ ገባ። የአንድ ቀን መንገድ ሄደ። እነሆ ነነዌ ከዳር እስከ ዳር የሶስት ቀን መንገድ ሊሆን የሚችል በጣም ታላቅ ከተማ ነበረ። ነዋሪው 120,000 ህዝብ ነበረ። የዛን ጊዜ ዮናስ ገባ፣ ሰበከ። ነነዌ ከሶስት ቀን በኋላ ትገለበጣለች አለ። ይህን የሰማው ንጉስ፣ ይህን የሰሙት ሰዎች፣ ህፃናት ሳይቀሩ ይልቁንም እንስሳት ሳይቀሩ ጾሙ። ለምን ነበረ እንስሳት የጾሙት? እንስሳቱ የጾሙበት ምክንያት ምን ነበረ ስንል በሰው በሚመጣ ኃጢአት እንስሳት ሁሉ ይጠፋሉ። በኖህ ዘመን 7 ክፋት በዘፍጥረት ምዕራፍ 6 ላይ እንደተጻፈ የሰው ልጅ እነሆ ኃጢአት ሰራ፣ ምድር ቆሸሸች። እግዚአብሔርም ታላቅ እነሆ መዓትን በሰው ላይ ሊያመጣ ኖህን ነገረው። የጽድቅ ሰባኪው ኖህን መርከብ ሰራ፣ ግቡ ቢላቸው እምቢ አሉ። ከዛ በኋላ እግዚአብሔር ከላይ ዝናብን ፍል ውሃን አዘነበ፣ እነሆ ምድርም ተሸነቆረች ይችላል፣ ሰማይም ቀላያት ተከፈቱ። የዛን ጊዜ የኖህ ሰዎች ጠፉ፣ እንስሳትም ሳይቀሩ ጠፍተዋል። ስለዚህ የነነዌ ንጉስ ግን ደግ ነበረ። ዛሬም የዓለምን ነገስታት እግዚአብሔር ደግ ልቡን አይስጥልን። በዛ ሰዓት ምን ሆነ? ሰውን ሁሉ ሰበሰበ፣ ህፃናት ከናጡት እንዳይገናኙ፣ ከብትም እንዲሁ እንዳይጠባ ይህን ህግ ለሶስት ቀን አወጣ። እንጹም አሉ። ዮናስ ከከተማዋ ዳር ሆኖ በአንዲት ዛፍ ጥላ ስር ተከልሎ በነነዌ ላይ የሚመጣውን እነሆ መቅሰፍት ለማየት ነበረ። እርግጥ ነው እግዚአብሔር ዮናስንም እነሆ አላሳፈረውም። በዛ ሰዓት ምን ሆኗል ይላል? እሳቱ ከሰማይ ወርዶ ረጃጅም የሆኑ ዛፎችን ሳይቀር እሳቱ አቃጠላቸው ይላል። ይሄንን እያየ ዮናስ ቁጭ ብሏል። እነሱ ግን ጾሙ። በአንድ ቀን እሳት ወደ ላይ ከፍ አለ፣ በሁለት ቀን ከፍ አለ፣ በሶስተኛው ቀን ንጹህ ሰማይን ሰጣቸው። እግዚአብሔር ንጹህ ሰማይ ይስጠን፣ እግዚአብሔር መልካም አየር ይስጠን፣ እግዚአብሔር የሰማውን ንፋስ ይባርክልን፣ ሰሚዎችን ሁሉ እግዚአብሔር ይባርካችሁ ይቀድሳችሁ። ስለዚህ በዛ ሰዓት እነሆ ህዝቡ ሁሉ ንስሐ ቢገቡ እግዚአብሔር ምሕረቱን አደረገ። ዛሬም እኛ ምሕረትህን ላክልን፣ ይቅርታህን አድርግልን፣ ቸርነትህን አታጉርልብን። እነሆ አንተ ከሰማየ ሰማያት ወርደ በከብቶች በረት ከድንግል ማርያም የተወለድህ በሰላሳ ዘመን በዮርዳኖስ ተጠምቀ በእኛ ላይ የነበረውን የዕዳ ደብዳቤ በሰውነት ተረግጠ በመለኮት አቅልጠ ያጠፋ አንተ የድንግል ልጅ አብ ልጅ እነሆ አምላካችን ኢየሱስ ክርስቶስ ሆይ በምሕረት ተመልከተን ስንል ይህን ጾም እንጾማለን። ሰኞ ይጀምራል። እመቤታችንም በ64 ዓመቷ ያረፈችበት ነው። በሶስተኛው ቀን ግን ተነስታ
በእፀ ሕይወት ስር ተቀምጣለች። ከዛም በኋላ ሐዋርያት ጾመው እንዳዩት በመንግስተ ሰማያት እመቤታችን ተቀምጣለች። ይህም ዳዊት ሲዘምር ምን አለ? ወትቀውም ንግስት በየማንከ በአልባሰ ወርቅ እጹፍት ወቦርት፣ ንግስቲቱ በቀኝ ትቆማለች የወርቅ ልብስ ለብሳ ተጎናጽፋ ይላል። ስለዚህ እመቤታችን ጥር 21 ቀን 64 ዓመቷም ያረፈችበት ነው። ይሄን ካልኩ በኋላ ቀጥታ አሁን ወደ እናንተ ጥያቄና መልስ እመጣለሁ። ለሁሉ እግዚአብሔር ባላችሁበት አሁንም በመንፈሳዊ በረከት ይባርካችሁ። በስልክ ቁጥራችን 7035349878 ቀጥታ መደወል ይቻላል። እንደዚሁም ደግሞ በድረገጻችን በመምህር ዲአር ዘበነ ለማ ፌስቡክ ላይ በዛ ላይ መጠየቅ ትችላላችሁ። የመጀመሪያ ደዋይ የሚሄደው ወደ ዴልዌር ነው። የመጀመሪያ ደዋይ በዴልዌር አጸደ ማርያምን እቀበላለሁ። ከዛ ከዳላስ ቴክሳስ ወልደ መድን እቀበላለሁ። ወደ እናንተ እመጣለሁ። ከዴልዌር አጸደ ማርያም ድምፅ እየመጣልኝ አይደለም። የመጀመሪያ ደዋይ አጸደ ማርያምን ከዴልዌር እቀበላለሁ። አጸደ ማርያም ከዴልዌር ወደዚህ። የማን ድምፅ ነው አሁን የገባው? ጤና ይስጥልኝ። አዎ እሺ፣ ከቴክኒሻናችን ወደዚህ መተላለፍ አለባቸው ቁጥሮቹ። እና የማን እንደተቀበልኩ አላውቅም። የማንን የተቀበልኩት አሁን? ዳላስ ቴክሳስ ወልደ መድን ከቴክሳስ። እሺ ከቴክሳስ ይሰማል፣ ቀጥል። እሺ እሺ፣ መጀመሪያ መምህር ተፈረ ለጥያቄያችን ሁሉ መልስ የምትሰጠን እግዚአብሔር በዚህ ዘመን ያስነሳ በመጀመሪያ በዛ እግዚአብሔርን አመሰግናለኝ። ጥያቄ ስለ ነቢያት ለመጠየቅ ነበረ እና መጽሐፍ ቅዱስ ውስጥ እግዚአብሔር ነቢያትን ሲያስነሳ በምን በምን ምክንያት ነው ሲላኩ? እስካሁን እንዴት ነው በምን ምክንያት ነው የሚላኩት? ይህን ለመጠየቅ ያነሳሳኝ አሁን በዚህ በሶስት እና አምስት ዓመታት ውስጥ የመናፍቃን ፓስተሮች ነቢያት ነን ብለው ራሳቸውን ሾሞ እየተነሱ ነው እና በጣም ደግሞ የሚያስደነግጠው በጣም ህፃናት የሆኑ የ8ና የ10 ዓመት ልጆችም ነቢያት ናቸው እየተባለ ሶሻል ሚዲያ ላይ እያየን ነው እና ሲላክስ እግዚአብሔር ሲልክ አሁን የምናየው ነገር ምንድነው? ስልኮቻቸውን መናገር ከዛ ነው የሚነሱት። የራሳቸውን የሰዎችን ማንነት እየገለጸ ለያንዳ ለግለሰብ ነው ወይ የሚላከው ነቢያት እግዚአብሔር? እሺ እግዚአብሔር ስለ ምንድን ነው መሰለን፣ አሁን ያለንበትን ዘመን ማወቅ ያስፈልጋል። ምንድነው አሁን ያለንበት ዘመን? ምን አይነት ዘመን ነው? የነቢያት ጥቅም ምንድን ነው? የሐዋርያት ጥቅም ምንድን ነው? በተለይ በመጽሐፍ ቅዱስ ላይም ሆነ በሃይማኖታችን ልብ የምትሏቸው ነገሮች አሉ። አንደኛ ነቢያት፣ ሁለት ሐዋርያት፣ ሶስት ሰማዕታት፣ አራት ጻድቃን። እነዚህ ምንድን ናቸው? መላእክትን ሳልጠራ የሰው ወገንን አሁን የጠራሁላችሁ። መላእክት አሉ፣ የመላእክት አገልግሎት እንዳለ። አሁን ግን ያየነው ነቢያት እነማን ናቸው? በብሉይ ዘመን የነበሩ ትንቢት የተናገሩ ዛሬስ ይኖራሉ ወይ? ይኖራሉ። ግን እግዚአብሔር የሚፈልገው ነገር ሲኖር ትንቢት ሁሉ ተነግሮ አልቋል። እስከ ምጽአቱም ተነግሯል። ከዚህ በኋላ የሚነሳ ነቢይ እንዲህ ይሆናል ብሎ የሚናገር ነቢይ የለም። የእግዚአብሔር አገልግሎት ራእይ ይገልጣል። አዎ የሚገልጥላቸው አሉ። ያን ሊናገሩ ይችላሉ፣ ያን ሊያስረዱ ይችላሉ። ሌላው ግን አንድ ነገር ማወቅ ያለባችሁ ነገር ምንድን ነው? በማቴዎስ ወንጌል ምዕራፍ 24 ቁጥር 4 ላይ ያለው ነው። በማቴዎስ ወንጌል ምዕራፍ 24 ቁጥር 4 ላይ በመጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ምንድን ነው ብላችሁ ስትመለከቱ ሐሰተኞች ክርስቶሶች፣ ሐሰተኞች ነቢያት ይነሳሉ ነው ያለው። መቼ? በመጨረሻው ዘመን። በመጨረሻው ዘመን ሐሰተኞች ነቢያት፣ ሐሰተኞች ክርስቶሶች ይነሳሉ። አሁን ነቢያት ነን ማለታቸውን አለም። ይሄንን ጥያቄ በመጀመሪያ በፕሮቴስታንት ዓለም ውስጥ ወይም ደግሞ በምንፍቅና ዓለም ውስጥ ያሉ ናቸው ራሳቸው እውነተኛ ፕሮቴስታንት ነን ብለው የሚያስቡት። ራሱ ይሄ ነገር የሚስማማቸው አይመስለኝም፣ ግን እውነተኛ የሚባልም ነገር ስለሌለ ነው። ግን ትልቁ ነገር ምንድን ነው? ዘመኑን ማወቅ ያስፈልጋል። ሰይጣን ብዙ ነገር ይሰራል። ሰይጣን እኮ እኔ አምላክ ነኝ ብሎ የጀመረ ነው። ከዛም በኋላ ገብርኤል ነኝ ብሎ አዳምና ሔዋንን ያሳተ ነው። የቅዱሳን መላእክት ለመምሰል መልኩን ይለውጣል ብሎ ብርሃን ዓለም ጳውሎስ የነገረን ይሄን ነው። ስለዚህ በማቴዎስ ወንጌል ምዕራፍ 24 ከቁጥር 4 እንደገና ደግሞ ሙሉን ስትመለከቱ እኔ ክርስቶስ ነኝ፣ እኔ ነቢይ ነኝ፣ እኛ ነቢያት ነን ብለው የሚነሱ ይኖራሉ ይላል። እነዚህም ሐሰተኞች ነቢያት ናቸው።
በአንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ ጥንቃቄ የሚያስፈልገው ነገር ይነግረናል። ቅዱስ ዮሐንስ ወንጌላዊ በረከቱ ይደርባችሁ። ምንድነው የሚለው ቅዱስ ዮሐንስ ወንጌላዊ? መንፈስን ሁሉ አትመኑ። ይሄ መልእክት በተለይ ለኦርቶዶክሱ አይመስለኝም። ኦርቶዶክሱ ይሄንን ጠንቅቆ የሚያውቅ ነው። እነሱ ስለሚያደርጉት ነገር ነው አሁን ወንድማችንም የሚጠይቀን። ስለዚህ በሌላው ዓለም በእምነት ውስጥ ያሉ ራሳቸው መጽሐፍ ቅዱስ ሊመረምሩ ወደ እውነተኛው ደረጃ ሊመጡ ይገባቸዋል። አለዛ ግን መጽሐፍ ቅዱስ እንደገዛ ፍላጎት መተርጎም ይቻላል የሚለው የ16th century በጀርመን ማርቲን ሉተር የወሰነው ውሳኔ ዛሬ ብዙዎችን እያሳተ ስለሚገኝ ይሄ በእኛ ቤተክርስቲያን በጥንቃቄ ሁሉም ነገር አለ። በዛም ያሉት ሊያስቡበት ይገባል። በዚህ ዘመን አሰተኞች የሚነሱበት ከባድ ዘመን ስለሚሆን እግዚአብሔር ሁላችሁንም ይጠብቅ። ወደ ቀጣይ አድማጭ አልፋለሁ። ቀጣይ አድማጭ መሰረት ከባስተን። መሰረት ወይም ከስዊድን በመስመር ላይ ማንን ነው የማገኘው? በመስመር ላይ ድምጽ ይሰማኛል? መስመር ላይ ያላችሁ ላልፈው ነው። እሺ፣ ወደ ቀጣይ አድማጭ አልፋለሁ። የማን ድምጽ ነው የምሰማው? መሰረት ከስዊድን። ጌታዬ ይቅርታ፣ ከስዊድን። እሺ እሺ፣ እኔ ጌታ በጣም ነው የማመሰግነው። ከታተሎታሉ ብዙ ጊዜ እግዚአብሔር አክባሪ ይስጥልን፣ እድሜዎትን ይስጥልን። እኔ የምጠይቀው ጥያቄ የምሰራው ስራዬ ምግብ አዘጋጅ ነው እና ችግሬ ምንድነው? ጾም ላይ መጾም አልቻልኩም። ምን ማድረግ ነው ያለብኝ? እንግዲህ ያንተ ምንድነው ከስዊድን ፍቅረ ማርያም ጋሻው፣ በዛ ካህናት ስለሚኖሩ ነፍስ አባቶችን ማማከር ይኖርባል። ምክንያቱም ከባድ ስራ ለሚሰሩ መንገድ ለሚሄዱ ለነፍሰ ጡሮች ራሱን የቻለ ህግና ስርዓት አለ። ስለዚህ ያ ህግና ስርዓት ስላለ በተለይ ነፍስ አባቶችን ብታማክር የበለጠ ይሆናል ብዬ አስባለሁ። ስለዚህ ህግ እዛው ቀረብ ላሉ ካህናት በግልጽ እዛው ተነጋግረህ ይሄን ማድረግ ትችላለህ። ምክንያቱም ለአንተ በመልሰው መልስ ደግሞ ሌሎችም ስላሉ እንደ የግል እግዚአብሔር ለሰዎች የሚያስበው ነገር ስላለ በሱ መልክ ነው የሚሆነው እና እግዚአብሔር ይጠብቅህ። ስለዚህ ከባድ ስራ የሚሰሩ እንደዚሁ ያላቸው ሰዎች የራሱን የቻለ ህግ ስላለ በዛ የነፍስ አባቶችን ወይም ካህናትን አማክር፣ ህግ አለው ይነግሯል። እግዚአብሔር ይስጥልን። አሁን ከዚህ በመቀጠል ደግሞ ወደ ቀጣይ አድማጭ አልፋለሁ። የመጀመሪያ ደዋይ ላይ ሄዳለሁ። ጤና ይስጥልኝ። የሚሰማው አድማጭ? እሺ፣ ከዛ ቢተላለፍልኝ የበለጠ መመለስ እችል ነበር። ቀጥታ ወደዚህ ማለፍ አልቻለም። ስለዚህ ወደ ሌላ ደዋይ አልፋለሁ። በመስመር ላይ እየሰማችሁኝ ያላችሁ ነበራችሁ? ወለተ ገብርኤል ከሂውስተን ነው? ከሂውስተን ወለተ ገብርኤል። እሺ፣ እግዚአብሔር የተመሰገነ ይሁን። እሺ፣ ስለ አልበላም ለነገሩ ከስጋ ምናልባት አሳ ብቻ ነው መብላት የምችለው እና እንዲሁ አንዳንድ ነገሮችን አቅም ስለሚያንሰኝ ለመብላት ምንድን ነው አሁን ለምሳሌ ዋናው ሾም እየመጣ ነው ብዬ ነው። ጾም ለሚያማቸው ሰዎች፣ እርጉዝ ለሆኑ ሰዎች፣ ለወለዱ ሰዎች የተለያየ ሕግ ስላለው እግዚአብሔር ሁሉም ነገር በሕግ ስለሰራ ባጠገባችሁ ላለ ነፍስ አባት ብታረጉ ወይም ደግሞ በመምህር ዲአር ዘበነ ለማ ባለው ፌስቡክ ብትልኩልኝ ቀጥታ ልነግራችሁ ይችላል ምን ማድረግ እንዳለባችሁ። በአጠቃላይ ግን ሕግ ስላለው ቀረብ ብላችሁ ብታናግሩ እመርጣለሁ እና እሱን ነው የምገልጽልሽ። እግዚአብሔር ይስጥልን። ወደ ቀጣይ አድማጭ አልፋለሁ። እሺ፣ ወደ ቀጣይ አድማጭ ጤና ይስጥልኝ። አዎ፣ ማን ልበል? ይቅርታ።
ከሲልቨር ስፕሪንግ ከዚህ ነው ብርሃነ ስላሴ ሩፋኤል ብርሃነ ሩፋኤል ከስዊድን እሺ እሺ ጌታዬ አንስተልኝ መንበር ዲያኔ ፖድካስቲንግ ላይ ካለው አባቢው ጋር ትንሽ ተይቶስተነ ተመልሶልኛል እና አሁንም ድረስ ኮንፊውዝ ያረጋኛል ነገር በተለይ ምስማዚያን ሲቀስ ማለት ነው ጀማልክ የመልክቱ ወይም ደግሞ የሄኖክ መጽሐፍ መልክት መልአክ እንደሆነ ነው በዛን ሰዓት ያን ሁሉ ልጆች ወልዶ ነበረ ሴት የሚባለው በአቤል የተተካው ይሄ ነገር ኮንፊውዝ ላረገኝ ነው ምናልባት ሜቢ ግራውንድ ካለው ጋር ላይገናኝ ይችላል ይሄ እንዲመልሱ ነው ምን ነው በተለይ ኮንፊውዝ ያደረገ ምንድን ነው ዋና ነጥቡ ኮንፊውዝ ያደረገ ምንድን ነው አሁን እነሱ ሰው ናቸው ወይስ መላእክት መላእክት እንትን ነው ማቴሪያላይዝ አድርጎታል በተለይ የሌላ የእምነት ተከታዮች እንደ ዮሐንስ ክሮች መላእክት ነበሩ ማቴሪያላይዝ አድርገው ነው የመጡት የሚል ነገር ነበር እሺ እሺ ምንድን ነው መሰለ በጣም ጥሩ ብርሃነ ሩፋኤል ምን መሰለ መጽሐፈ ሄኖክ ዓለም ሁሉ ሳያውቀው ያለው በኢትዮጵያ ብቻ ነበር መጽሐፈ ሄኖክ በ1722 በ1722 ላይ ጀምስ ብሩስ ኢትዮጵያ ሄዶ ሁለት ኮፒ ይዞ ወጥቷል ጽፎ እንዳለ ኢትዮጵያ ውስጥ ይታወቃል ግን የምን መጽሐፍ ነው ያለው ሰው አያውቀውም በይሁዳ መልእክት ላይ ግን ቁጥር 14 ላይ ሄኖክ ትንቢት ተናገረ ተብሎ ተነግሯል ይሄ መጽሐፍ እንደገና የተገኘው በ1947 ዲስከቨሪ ሙት ባህር ዳርቻ ጥቅሎች ከዛ ነው የተገኘው ሲገኝ እንደፈለገ መተርጎም ጃሉ መልአክ የሚለው ቃል ራሱ አልገባቸው መልአክ የሚለው ቃል ትርጉም አለው በተለያየ መልኩ አንድ መልአክ ለምሳሌ ገብርኤል መልአክ ሚካኤል መልአክ ሩፋኤል አሁን አንተ እንደተጠራህበት መልአክ ሌላው መልአክ ማለት ደግሞ አንድ ትልቅ ሰው የአንድ ቤተክርስቲያን አለቃ ወይም ደግሞ የእግዚአብሔር ሰው ተብሎ አሁን ለምሳሌ የአንድ ቤተክርስቲያን አለቃ ብትል በግዕዝ መልአክ ነው የምትለው ያ ማለት መልአክ ስለተባለ ያ እንደ ሚካኤል እንደ ገብርኤል እንደ ሩፋኤል እንደ ሱራፌል እንደ ሳቆኤል እንደ አፍኒን እንደ ራጉኤል አይደለም ሰው ነው ስለዚህ መልአክ የተባሉት የሴት ልጆች ናቸው በደብረ ቅዱስ ይኖሩ ነበር የሰው ልጅ የተባሉት የቃየል የገዳው ልጆች ስለሆኑ የሰው ልጅ ተብለው ተጠሩ በኋላ በእነሱ መካከለ ባለው ግንኙነት እንግዲህ ኒፊሊም ራአያት የተባሉት ተወለዱ ዘፍጥረት 6 ላይ ያለው የጥፋቱ አይመጣው በእነሱ ምክንያት ነው ስለዚህ ዓለም ይሄን ስለማያውቀው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብቻ የምታውቀው ስለሆነ ከዚህ የተነሳ ነው ስለዚህ መልአክ የሚለው ሰዎችን የሚያመለክት ቃል ነው ወደ ቀጣይ አድማጭ አልፋለሁ ቀጣይ አድማጭ ተናስተልኝ ይስማኛል ኃይለ ጊዮርጊስ ነህ ኃይለ ጊዮርጊስ ቀጥል የነበረኝ ጥያቄ የሰው ልጆች ሲራቡ የመጡ መላእክቶች ከሴቶች ልጆች ጋር ተገናኝተው ልጆች እንደወለዱ እነዛ ልጆች ደግሞ በመጨረሻው ዘመንም በሰው ልጅ መጥፊያ የሚሆነውን ነገር ክሬት እንደሚያደርጉ ይናገራል መጽሐፈ ሄኖክ ላይ። ጥያቄ እኔ አንድ ህዝብ በዚህ ጉዳይ ላይ ስንወያይ የሆነ ጥያቄ አነሳችልኝ እና እኔም መመለስ ያልቻልኩት ነገር ነው እና ከዛ በኋላ በነበረው ዘመን በኖህ ዘመን ዓለም እንደጠፋች መጽሐፍ ቅዱስ ይነግረናል እና ዓለም ከጠፋች እነዛ የነበሩት ፍጥረታቶች አልጠፉም ወይ? ጠፍተዋል እነዛ ጠፍተዋል የጠፉትም በፍልውሃ ነው የጠፉት ራአያት የሚባሉት ኒፊሊም የሚባሉ ናቸው ረጃጅም ሰዎች ናቸው ፍልውሃ የመጣበት ምክንያት እንደዚህ ነው በእና መጽሐፈ ሄኖክ ምዕራፍ 2 ላይ ስትመለከት በመጽሐፈ ሄኖክ ምዕራፍ 2 ላይ በምትመለከትበት ጊዜ እነዚህ በመጽሐፈ ሄኖክ ምዕራፍ 2 ላይ ስታይ የሚበሉት ምግብ ሁሉ አለበቃብሏቸው እናትና አባታቸው ቆራርጠው እንደበሉ ይናገራል እነዚህን ነው ፍልውሃ ያጠፋቸው መልአክ ተብሎ ቀደም እንደጠየቀው ወንድማችን አንተም እንደምትለው መልአክ ይባሉ መልአክ አሁን ለምሳሌ አንድ ሰው አንበሳ ነው ልትለው ትችላለህ አንበሳ ግን አይደለም እንዴ እሷማ ነብር ናት ልትል ትችላለህ ነብር አይደለችም አሁን ምንድነው አገላለጽ ነው መልአክ የተባሉት ቅዱሳን ናቸው የሰው ልጆች ናቸው የሴት ልጆች ናቸው ሰው ናቸው እነዛን ግን ርኩሳን ናቸው የተወለዱት በ6 ዘፍጥረት ምዕራፍ 7 እንደምታዩ የጥፋቱ ውሃ መጥቶ ያጠፋቸው እነዚህን ነበር ወደ ቀጣይ አድማጭ አልፋለሁ ገብረ ማርያምን ከሲልቨር ስፕሪንግ ነው መቀበለው ተናስተልኝ
ታላላቸው ሰዎች እዛ ቦታ ላይ ሰው ሲያገኙ ይታያል። እንደገና ደግሞ አሁን የሚያጥማቸው ደግሞ በአንዳንድ ታላላቅ አብያተ ክርስቲያናት አካባቢ ላይ እዛ በዛት ህዝብ የሚገኙበት አካባቢ ይገኛል። ለምሳሌ አሁን ማንሳት ይቻላል። ችግር የለም ጥያቄውን ብቻ መጠየቅ ይችላል። እና አስተያየት ምን አስተያየት አለው? እግዚአብሔር ይስጥልኝ። በአጥማቂዎች ጉዳይ ላይ በተለያየ ነገሮች ላይ ሁሉ ጊዜ የምናገረው እኔ ለማንኛውም ሰው የኔ ምክር ነው። ላቀውን አውቃለሁ ብዬ መናገር አልፈልግም ስለማንም ሰው። ግን ለሰው የኔ ምክር ምንድን ነው? በጸበል ስፍራ ቤተክርስቲያን ሄዶ የጸበል ስፍራዎች የተወሰኑ ቦታዎች አሉ በየቤተክርስቲያኑ። ሰው እዛ ሄዶ እግዚአብሔርን ከለመነ ይድናል ብዬ አምናለሁ። ስለዚህ ያ ነው። ብዙ ጊዜ አንዳንድ ጊዜ ነገ ሌላ ነገር እንዳይመጣ መሰናክል እንዳይመጣ ሰው ራሱን ጠብቆ እምነት እኮ ነው እምነት ነው። ስለዚህ በቤተክርስቲያን ቦታዎች ገዳማት በመሄድ ጸሎት በማጸለይ የሰው ልጅ መዳን ይችላል እና ጥርጥርህን ምንም መጥፎ ነው አይደለም። ምክንያቱም ማን ነው የበግ ለምድ ለብሰው ከሚመጡባቸው ተጠበቁ ስለሚል ጥንቃቄው እጅግ አስፈላጊ ነው። ስለዚህ እሱን ነው እኔም ለአንተ እምላው። አሁን የማልፈው ወደ ኔዘርላንድ ነው። ኔዘርላንድ ወለተ ትንሣኤ፣ ኔዘርላንድ ወለተ ትንሣኤ። ጤና ይስጥልኝ። የሆነው ጥያቄ መጠየቅ ይችላል ጠይቂ፣ ምንም ችግር የለም። ስለ ቁርባን እሺ። ያው ከባለቤቴ ጋር ብዙ ስለ ቁርባን ተነጋግረን ስላልተግባባን አንዳችን መቁረብ ተለይተን እንችላለን ወይ? ምክንያቱም ብዙም ያልተማመንበት ነገር አለ። አንድ ሰው ተለይቶ መቁረብ ይችላል? በመሀላችን ያው አራት ልጆች ስላሉ። እሺ፣ ምንድነው ይሄ ከነፍስ አባት ጋር የምትወያዩበት ነው? አንዳንድ ጥያቄዎች በአደባባይ ሙሉ መልስ ለመስጠት ጊዜ የሚያስፈልጋቸው ነገሮች ሲሆኑ አጠራ አድርጌ የምነግራችሁ እዛው ካሉት ከነፍስ አባቶቻችሁ ጋር እንድትገናኙ ነው። ምክንያቱም አንድ ሰው ካመነ ወደ ስጋው ደግሞ የማይመጣበት የለም። ጥያቄው ምንድነው? ብቻዬን መቁረብ እችላለሁ ወይ? ባለቤቴ ሊያምን አልቻለም ወይም ደግሞ ሚስቴ ልታምን አልቻለች የሚሉ ሰዎች ጥያቄ ነው። መጀመሪያ ግን እንዲያምኑ ማድረግ የስጋው ደሙ ጥቅም ምንድነው? ሶስት ነው። የስጋው ደሙ ጥቅም ሶስት ነው። አንደኛ ለኃጢአት መደምሰሻ፣ ሁለት ለአጋንንት ድል መንሻ፣ ሶስት ለመንግስተ ሰማያት መውረሻ ነው። ይሄንን ካመን አንድ ሰው ዘላለማዊ ህይወት እንዴት እምቢ ይላል? መድኃኒት እንዴት እምቢ ይላል? ስለዚህ በነፍስ አባት ማስመከርና አንድ ላይ መቁረብ ነው። አይ አልፈልግም የሚል ሰው ካለ ግን በነፍስ አባት ውሳኔ መቀበል የማይችሉበት ምንም ምክንያት የለም። እንደሱ ነው የሚሆነው። ወደ ዳላስ ቴክሳስ አልፋለሁኝ። ኃይለ ገብርኤል ከዳላስ ቴክሳስ። ኃይለ ገብርኤል ካል ጓንደኝ ጋር ስንነጋገር ነበር እና ጌታችን አምላካችን ኢየሱስ ክርስቶስ በእመቤታችን በቅድስት ድንግል ማርያም አማላጅነት በቃና ዘገሊላ የመጀመሪያውን ታምር ሰርቷል እና ታምረ ኢየሱስ ላይ ደግሞ ያው በልጅን ከህፃነቱ ጀምሮ ብዙ ታምራትን ሰርቷል እና ያው መጽሐፍ ቅዱስ ላይ ደግሞ የመጀመሪያ ታምራቱን ሰራ ይላል እና ከዛ ጋር አቃረንም ነው። ሁለተኛ ደግሞ ጥያቄ አንዴ ሌላ ደግሞ ስለ ሴት ነቢያ ጠየቀኝ እና ሎሊትና አስቴር የሴት ነቢያ እንደሆኑ ነገርኩት። ትክክል እንደሆንኩኝ እንዲገልጽልኝ ስሙ ጥያቄ። ልክ ነህ። በመጀመሪያ ያለው ነገር ምንድን ነው? የሴት ነቢያት አሉ፣ እውነት ነው። የሴት ነቢያት ሁልጊዜ በመጽሐፍ ቅዱስ ውስጥ አንተ እንደጠቀስካቸው ያሉ ናቸው። የሴት ነቢያት ሁልጊዜ አሉ፣ የጠቀስካቸው እነዛን የሚያሳይ ነው። አዎ፣ እነ አስቴር አሉ፣ እነ ዮዲት አሉ፣ እነ ዲቦራ አሉ። በአዲስ ኪዳን እንደነ ፌብን የመሰለ የሐዋርያትን መልእክት የሚያደርሱ አሉ። ነብይቱ ማርያም ብሎ የሙሴን እህት የአሮንን እህት ማርያምንም ሲያነሳ ትሰማለህ። እና በአጠቃላይ እሱን በተመለከተ ወሳኝ ነገር ነው። ሁለተኛው ምንድን ነው? የመጀመሪያ ጥያቄ በጣም ጥሩ በጣም ጥሩ። አሁን እሱ በጣም ጥሩ ምንድነው መሰለህ ወንጌሉ የሚነግረን እዛ ጋ ዋና ነገር ምንድነው?
ጌታ ከተጠመቀ በኋላ ያደረገውን የመጀመሪያ ተአምር ነው። ከተጠመቀ በኋላ ያደረገው የመጀመሪያ ተአምር በቃና ዘገሊላ ሰርግ ቤት ነው። ከዛ በፊት ግን ተአምር አለ ወይ? አዎ፣ ለምሳሌ ሲጸነስ ሲወለድ እኮ ተአምር ነው። በድንግልና ተጸንሶ በድንግልና መወለድ እኮ ተአምር ነው። ይሄ ሁሉ አለ። ምዕራቡ ዓለም ግን ያንን አያውቀውም። አየህ፣ በእኛ ተጽፎ አሁን ልክ አንተ እንደገለጽከው በእኛ መጽሐፍ ተጽፎ ያሉ ስለሆኑ ከተጠመቀ በኋላ የመጀመሪያ ተአምር ማለት ከጥምቀት በኋላ ያደረ ከተጠመቀ በኋላ ብቻ ሳይሆን ተጠምቆ ሳይውል ሳያድር ወደ ጾም ነው ሄደው ጌታ። ሰርግ ቤቱ የቃና ዘገሊላ ከጾም ከተመለሰ በኋላ ያለ ታሪክ ነው። ስለዚህ ራሱ ጾሙ 40 ቀን 40 ሌሊት አምላክ ነው፣ እርግጥ ነው፣ ግን ተአምር ነው። ስለዚህ ከመወለዱ በፊት ጀምሮ ያለ ነውና ከተጠመቀ በኋላ የመጀመሪያ ተአምር ነው። ጥሩ ነው፣ እንደሱ ነው። ተአምረ ኢየሱስም የሚነግረን ይሄን በተመለከተ ነው። ከዚህ በመቀጠል ወደ ስዊድን አልፋለሁ። ስዊድን ጽጌ ማርያም እንደምን ነሽ? ጽጌ ማርያም ከስዊድን ቀጥይ፣ ያንቺ ተራ ነው። እኔ መጠየቅ የፈለግኩት ስለ እግዚአብሔር ይመስገን ነው። እና ብዙ ጊዜ አባቶች እንዳስተማሩ መምህራኖች እንደምታቸው ይሁን እግዚአብሔር የመጣው በሰውና በእግዚአብሔር መሀል ያለውን ለማስታረቅ ነው ነው። ግን እዚህ ሉቃስ ወንጌል ምዕራፍ 12 ቁጥር 49 ላይ የሚለው እሱ በምድር ላይ እሳት በጥል መጣው ሁሉ የነደደ ከሆነ ዘንድ ምን ይፈልጋለሁ? ጥያቄ ምልክት። ነገር ግን የሚጨንቃት ጥምቀት አለችኝ እስክትፈጸም ድረስ እንዴት እጨነቃለሁ? በምድር ላይ ሰላምን ለመስጠት የመጣው ይመስላችኋል? እንዴት ጥያቄ ነው እና እሱ አሁን እዚህ ላይ የሆነ ነገር አስጨንቆት አልመጣም። እሳት እንዴት ወይም መለኮት ስጋውን ማለት ነው እሱም አስጨንቆት አልመጣም። ምንድን ነው? በጣም ጥሩ ጽጌ ማርያም፣ ምን አለ መሰለሽ፣ ትርጉሙ ነው መረዳ። ምንድነው የእግዚአብሔር ቃል? ለምሳሌ እንደ ህፃናት ካልሆናችሁ መንግስተ ሰማያት አትገቡም ይላል አይደለም። አሁን ለተከታታዮቼ ሁላችሁም ጥያቄዋ ምንድን ነው? የጽጌ ማርያም ከስዊድን ምን አይነት ጥያቄ ነው ያላት? ጌታ የመጣው መለያየትን ለማምጣት ሰላምን ለማምጣት አልመጣሁም፣ ሰይፍ ለማምጣት ነው። ስለዚህ ሊያድነን ነው መጣ፣ ከራሱ ጋር ሊያስታርቀን ነው ካልን ለምን ይሄን ይላል አይነት ነው። ምንድን ነው የቃሉ ትርጉም? ምንድን ነው? ለምሳሌ እንደ ህፃናት ካልሆናችሁ መንግስተ ሰማያት አትገቡም ተብሎ ሲነገር፣ እንደ ህፃናት ካልሆናችሁ መንግስተ ሰማያት አትገቡም ሲባል አንድ ሰው ተመልሶ ህፃን ሆኖ በረንዳ ላይ ይጫወታል ማለት አይደለም። የ60 ዓመት ሰው አሁን ዝም ብሎ አሻንጉሊት ይዞ ሊጫወት አይችልም። የ70 ዓመት ሰው አሻንጉሊት ይዞ ሊቀልድ አይችልም። ምክንያቱም ምንድን ነው ታዲያ እንደ ህፃናት ካልሆናችሁ መንግስተ ሰማያት አትገቡም? ትርጉም አለው። ህፃናት ቂም በቀል አይዙም፣ ህፃናት በእግዚአብሔር በበታቻቸው የሚደገፉ ናቸው፣ እናንተም በእኔ ተደገፉ፣ ብዙ ዝርዝር ይኖረዋል። ሰላምን ለማምጣት የመጣው አይመስላችሁ? ማለት ሰላምን ያመጣው ጌታ የተወለደ ጊዜ ራሱ መላእክትና የሰው ልጆች አንድ ላይ ታርቀው የዘመሩት ምንድን ነው? ሰላም በሰላም በሰማይ ምስጋና ይሁን በምድርም እስመ ለዓለም ምሕረቱ እየተባለ የተደረገው ሁሉ ምስጋና ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ የተባለው እኮ ክርስቶስ ሰላም ነው። ኢሳያስ 9:6 ላይ የሚናገረው ቃል አለ አይደለም እንዴ? ስሙም ድንቅ መካር ኃያል አምላክ የዘላለም አለቃ የሰላም አባት የዘላለም አባት የሰላም አለቃ ነው የተባለው። የሰላም አለቃ ሰላማዊ ኢየሱስ ክርስቶስ። ሁልጊዜ ቅዳሴ ቀድሰን ከጨረስን በኋላ መጨረሻ ላይ ምንድን ነው የምንለው? ሁልጊዜ የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ሰላምህን አጽናለን፣ በሰላም ወደ ቤታችን እንድንገባ የበቃን አድርገን እቱ በሰላም ይባላል። ሰላም ለኩልክሙ ቅዳሴ ላይ ሁልጊዜ ዲያቆኑ ተንስኡ ካለ በኋላ ሁልጊዜ የሚባለው ምንድነው? ሰላም ለኩልክሙ። ሁሌ የምታውቁት ነው። ሰላም ሁሌ ተንስኡ ለጸሎት ሰላም ለኩልክሙ ምስለ መንፈስከ የምንለው ከመንፈስ ጋር ሰላም ነው። ያ ቃል ግን ምን ማለት ነው ሲባል በክርስቶስ ምክንያት መለያየት ይመጣል። ለዚህ ነው ኦርቶዶክስ ሌላ እምነት የመጣው አያውቁኝም፣ ስለዚህ ይለያያሉ ነው። ይሄ ነው የክርስቶስ መልእክቱና ትምህርቱ። በዚህ መልክ ነው ያለው። እግዚአብሔር ይስጥልኝ። አሁን ወደ ጃፓን አልፋለሁ። ጃፓን አቶ ዮሐንስ ከጃፓን ጤና ይስጥልኝ። አጋጣሚ ነው ያየሁት ፕሮግራማችን ነው እና ጥያቄ ምንድን ነው? በጣም ብዙ ጊዜ ከልጅነት ጀምሬ በጠይቀው ጥያቄ ነው። ለምንድን ነው የቤተ ክርስቲያን አችን ብዙ ስዕሎችን የምንጠቀሙበት? ምክንያት አንዱ እሱ ነው ጥያቄ።
ሁለተኛው ደግሞ በጣም ብዙ አይነት ስዕሎች አሉ። አሁን ማርያም ብንም ሱቅ ላይ ብናገኝ አራት አይነት ማርያም ይኖራል፣ ኢየሱስ ክርስቶስ ይኖራል። እና አሁን አሁን ደግሞ ይሰማል? በደንብ እየሰማሁህ ነው፣ ቀጥል ግን አጠር አድርግልኝ። ቤተክርስቲያናችን ገዳማት ይሄዳሉ በጣም ብዙ ጊዜ እና የድሮ የተሳሉ ስዕሎች ቀለማቸው እና አሁን የተሳሉት ልዩነት አላቸው። ጥቁረታቸው፣ ጸጉራቸው እሱ እየተቀየረ እየመጣ ነው ወደ ነጮች። እና እዚህ ጋር ምንድን ነው? በጣም አመሰግናለሁኝ። ከጃፓን ዮሐንስ፣ ባጭሩ ስለ ስዕል ልንገራችሁ። ስዕል ዝም ብሎ ከገበያ የተገኘውን ስዕል መግዛት አይቻልም። ስለ ስዕል ስዕል አባቶቻችን ሲስሉ በጸሎት ነው። መጽሐፍ ቅዱስ ላይ ስዕል አለ ወይ? አዎ አለ። ቤተ መቅደሱ እንዴት እንደተሰራ አንደኛ ነገስት ላይ ምዕራፍ 2 ምዕራፍ 3 ምዕራፍ 4 ተመልከቱ። ለሙሴ ዘጸአት 25 ላይ እንዴት እግዚአብሔር እንዳዘዘው ኪሩቤልና ሱራፌልን እንዴት እንደሚስላቸው እዛ ላይ ተመልከቱ። በገላትያ ምዕራፍ 3 ቁጥር 1 ላይ እናንተ ኦ አብዳ ሰባ ገላትያ፣ እናንተ ሰነፎች የገላትያ ሰዎች ክርስቶስ በፊታችሁ እንደተሰቀለ ሆኖ አልነበረም ይላቸዋል ብርሃነ ዓለም ጳውሎስ፣ በረከቱ ይደርብን። አሁን ስዕል አስፈላጊ ነው አላስፈላጊ ነው? አስፈላጊ ነው፣ የግድ ራሱ አምላክ ሰው የሆነው እንድናየው። ትልቁ ነገር ግን የምንጠቀመው ስዕል ነው። ስለዚህ ኦርቶዶክሳውያን በጠቅላላ ልትጠቀሙት የምትሉት ስዕል በገዳማት የተሳለ በጸሎት ነው የሚሳለው። ስዕል ዝም ብሎ አይሳልም፣ ዝም ብሎ ከመንገድ ተገዝቶም አይደረግም፣ ፈረንጁ ዓለም የሚያስቀምጠው። ስለዚህ ኢትዮጵያውያን ቀድመው ጀምረው የስዕል አሰራር ስላላቸው በጸሎትም ስለሚሰራ ያን እንድትጠቀሙ ጥሬን በዚሁ አስተላልፋለሁ። ወደ ካሊፎርኒያ አልፋለሁ። ካሊፎርኒያ ወለተ ስላሴን እቀበላለሁ። ጤና ይስጥልኝ ወለተ ስላሴ። ቀጥይ መቤቴ። እኔ ጥያቄ ያለኝ ስለ ኢየሱስ ክርስቶስ ዘላለማዊ ሊቀ ካህንነት የሚለው በሌላ ሃይማኖት ተከታዮች አሁንም ደግሞ ስለኛ ይካትታል የሚል ነገር አለና እሱ እንዴት ነው? የኢየሱስ ክርስቶስ ዘላለማዊ ሊቀ ካህንነት እንዴት ነው የሚለው ይህ እንዲያባር እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ወለተ ስላሴ የኢየሱስ ክርስቶስ ሊቀ ካህናትነት ምንድን ነው? ሊቀ ካህን ነው ወይ? አዎ ሊቀ ካህናት ነው። ሊቀ ካህናት ነው ክርስቶስ። ምን ማለት ነው ሊቀ ካህናት? ካህን ሆኖ እኛን ከራሱ ጋር ስላስታረቀ መስዋዕት ሆኖ። የክርስቶስ ልዩነቱ ምንድን ነው? እኔ ካህን ነኝ፣ የማቀርበው መስዋዕት ግን የክርስቶስን ነው። ካህናት በቅዳሴ ላይ የሚያቀርቡት የክርስቶስን መስዋዕት ነው። መስዋዕቱን የሚያቀርቡት ስጋው ደግሞ የክርስቶስ ነው። እሱ ግን ክርስቶስ ራሱን መስዋዕት አድርጎ ራሱ ሰዊ ሆኖ ቀረበ። ስለዚህ ሊቀ ካህናት ተብሎ ይጠራል። የካህናት ክህነቱ የሰጠን ምንድን ነው? ማቴዎስ 16:16 ላይ ማቴዎስ 18:17 ላይ እንደርሱ ያለ ስልጣን ሰጣቸው ብሎ አባሃ ሕርያቆስ በቅዳሴ ማርያም መጨረሻ ላይ ምስል እንደርሱ ያለ ስልጣን ሰጣቸው። ምን ማለት ነው? በምድር የምታስሩት በሰማይ ታሰረ ይሆናል፣ በምድር የምትፈቱት በሰማይ እየተፈታ ይሆናል የሚለውን ይሄንን ስልጣን ሰጣቸው፣ የራሱን ስልጣን። ስለዚህ የአዲስ ኪዳን ክህነት ከብሉይ ኪዳን ክህነት ይበልጣል ሊቀ ካህናታችን ኢየሱስ ክርስቶስ። አንድ ነገር ግን መጠንቀቅ የሚያስፈልገው ይሄ ክርስቶስ ማን ነው? አምላክ ነው። ዛሬ እንዳሉ ካህናት ዛሬም ጸሎት ሊያደርግ ነው? በፍጹም። አንድ ጊዜ የማስታረቅን አገልግሎት አድርጎ በቀራንዮ ራሱን ከኛ ጋር አስታረቀ፣ ከባህሪ አባቱ ከአብ ጋር ከባህሪ ህይወቱ ከመንፈስ ቅዱስ ጋር አስታረቀን። ያን የማስታረቅ አገልግሎት ይላል ሁለተኛ ቆሮንቶስ 5 ላይ ቁጥር 20 ሁለተኛ ቆሮንቶስ 5:20 አሁን ክርስቶስን በስጋ ያወቅነው ብንሆን ከእንግዲህ ወዲህ አናውቀውም፣ የማስታረቅን አገልግሎት በእኛ አድርጓል ብሎ በዚህ ዘመን መጥቶ ክርስቶስ አዎ ከብቶች በረት አይደል የተወለደው፣ ሰው ሆነ እኮ። ሊቀ ካህንነት ትልቅ ነው፣ ሰው ሆነ እኮ። ስለዚህ ሰው ሆኖ ራሱን ዝቅ አድርጎ ይላል ፊልጵስዩስ 2:8 ላይ የባሪያውን መልክ ይዞ እርሱ ክርስቶስ እኛን ህይወት ሰጠን። እንደውም ሁለተኛ ቆሮንቶስ 8:9 ላይ ምን ይላል? ሁለተኛ ቆሮንቶስ 8:9 ባለጸጋው ለእኛ ሲል ድሃ ሆነ ይላል እኛ ሀብታም እንድንሆን። ስለዚህ በዚህ መልክ ነው ያለው ወለተ ስላሴ። እግዚአብሔር ያክብርልኝ። በዌብሳይታችን ላይ ያሉ ጥያቄዎች ካሉ እነሱን እመለከታለሁ፣ በፌስቡካችን ላይ የሚመጡ አንዳንዶችም በዚሁ እየደወላችሁ ስለምትመጡ ነው። ከጥያቄዎች ያሉትን እመለከታለሁ። ከዛ በፊት ግን ከሲልቨር ስፕሪንግ ገብረ ማርያምን ልቀበልና ከዛ ቀጥሎ ደግሞ የእናንተን ጥያቄዎች እመለከታለሁ። እግዚአብሔር ይስጥልኝ።
ገብረ ማርያም የለህም? ሲልቨር ስፕሪንግ ገብረ ማርያም አይሰማኝም። ስለዚህ ወደ ሌላ ነም አልፈው ወለተ ማርያምን ከሲያትል እቀበላለሁ። ከሲያትል ወለተ ማርያምን እቀበላለሁ። ወለተ ማርያም ሲያትል ይሰማል? መቤቴ ይሰማል። ያንቺ ተራ ነው። እሺ ተራ። እሺ ቅዱስ ዮሐንስ ወንጌል ምዕራፍ 14 ቁጥር 7 ላይ ጌታችን ሲናገር እኔ በእውነት የሚሆነውን እነግራችኋለሁ፣ እኔ ልሄድ ይሻላችኋል፣ እኔ ካልሄድ ባጥቶስ ወደ እናንተ አይመጣምና እያለ ይቀጥልና ምዕራፍ 12 ላይ የምነግራችሁ ብዙ ነገር ምዕራፍ 13 ቁጥር 13 ላይ ያ የእውነት መንፈስ በመጣ ጊዜ ግን ወደ እውነት ሁሉ ይመራችኋል፣ የሚሰማው ሁሉ ይናገራል እንጂ ከራሱ አይናገርምና የመጣው ነገር ይነግራችኋል፣ እሱም እኔም ያከበኛል ከእኔ ወስዶ ይነግራችኋልና ይላል። ከዛው ጸሎታችን ደግሞ መንፈስ ቅዱስ በመንፈስ ቅዱስም እናምናለን፣ እሱም ጌታ ህይወት የሚሰጥ ከአብ የተረጠ ነው ይላል። መንፈስ ቅዱስ ከጌታችን ከመገለጡ በፊትም መቤታችን ወደ ቅድስት ኤልሳቤጥ በሄደችበት ሰዓት መጥመቁ ዮሐንስ በማኅፀን ሆኖ እንደሰገደ ይናገራል መጽሐፍ ማለት ነው። እና እኔ ይሻላችኋል እሱን እልክላችኋለሁ የሚለው መንፈስ ቅዱስ ነበረ ማለት ክርስቶስ። ይህን ነገር ሊያስረግግ ፈልጌ ነው። እግዚአብሔር ይስጥልኝ። ምንድን ነው መሰለሽ፣ እግዚአብሔር ስንል እህታችን ጥያቄ ምንድን ነው? መንፈስ ቅዱስ በፊት ከነበረ እኔ ከሄድኩ በኋላ ይመጣል ይላል ነው። አሁን የሚመጣው ራሱ ከየት ነው? ክርስቶስ ራሱ የመጣው ከየት ነው ስንል ከሰማይ ነው የመጣው፣ ከመቤታችን ተወለደ። በሁሉ የመላ ነው ክርስቶስ። እግዚአብሔር በሁሉ የመላ እግዚአብሔር ስንል ራሱ አንድ ነገር ልብ በሉ። እግዚአብሔር ስንል እግዚ ጌታ፣ አብ አባት፣ ሄር ሰጪ፣ መንፈስ ቅዱስ በሚለው እንውሰደው ሶስትነቱን የሚያሳየው እግዚአ ጌታ ብሔር ስንል ፍጥረት ዓለም ደግሞ አንድነቱን የሚያሳይ ምስል። እግዚአብሔር ስንል ሊቃውንቱ እንደሚነግሩን እነ ቅዱስ ቄርሎስ ሊቃውንቱ አባቶቻችን እንደሚሉት መጽሐፍ እንደሚመሰክሩት እግዚአብሔር ስንል አንድነቱንም ሶስትነቱንም ነው። ስለዚህ አብ ወልድ መንፈስ ቅዱስ የሚለያዩ አይደሉም፣ አንድ አምላክ ነው። በስም ሶስት ነው። እንደ ፀሐይ፣ ፀሐይ ለምሳሌ ቅርጽ አላት። ፀሐይ ቅርጽ አላት፣ በአብ ይመሰላል። ብርሃን አላት፣ ወደዚህ ምድር የሚመጣ ብርሃን በወልድ ይመሰላል። ሙቀት ውስጣችን የሚገባው በመንፈስ ቅዱስ ይመሰላል። እኔ ከሄድኩ ይመጣል ማለት መንፈስ ቅዱስ በእናንተ ላይ ያድራል ነው። መቼ? በሐዋርያ ስራ ምዕራፍ 2 ላይ እንደተጻፈ መንፈስ ቅዱስ አደረባቸው። ሰው ሲናገር ሚስጥር ሲገለጥለት ሁሉ በመንፈስ ቅዱስ እንደሚገለጥለት ለማሳየት ነው። መንፈስ ቅዱስማ አብ ወልድ መንፈስ ቅዱስ ዘላለም ያለ አንድ አምላክ ነው። ሁሉን ያስገኘ ከማስገኘት በላይ ፈጥሮ የሚገዛ ሁሉን የሚችል አምላክ ነው። ስለዚህ መንፈስ ቅዱስ ዘላለም ያለ ራሱ አምላክ ነው። አብ ወልድ መንፈስ ቅዱስ የሚለያዩ የሚነጣጠሉ አይደሉም፣ አይበላለጡም፣ አይቀዳደሙም። ሕርያቆስ በቅዳሴው እንደሚነግረን አብ ወልድ መንፈስ ቅዱስ ይቀመጣሉ፣ አብ ወልድ መንፈስ ቅዱስ ይፈርዳሉ፣ አብ ወልድ መንፈስ ቅዱስ ባለሟላ ያደርጋሉ፣ አብ ወልድ መንፈስ ቅዱስ ይቀድሳሉ፣ አብ ወልድ መንፈስ ቅዱስ ያስጨክናሉ፣ አብ ወልድ መንፈስ ቅዱስ ባለሟላ ያደርጋሉ እያለ የሚነግረን ይህንኑ በተመለከተ ነው። ስለዚህ በዚህ መልክ ነው ያለው። ወደ ቀጣይ አድማጭ ነው የማልፈው። ከዋሽንግተን ዲሲ ፋሲል እንቀበላለን። እግዚአብሔር ይመስገን። በኢትዮጵያ ኦርቶዶክስ በመቁጠር ቆር ያሁን ሳይሆን ቆጠሩ ሰዎች እና ቆብን አውልቅ፣ መስቀልን አውልቅ፣ የለበስከውን ልብስ አውልቅ፣ ይሄ የኢትዮጵያ ኦርቶዶክስ ነው ምናምን ሊሉ እናገኝ ጸያፍ ስድብ ይታገባሉ። ያ ስድብ ለኢትዮጵያ ኦርቶዶክስ ሆነ ለምንም አይጠቅምም። በጨዋነ እኛ ኢትዮጵያኖች ነው። የማንፈልገው ነገር እንኳን ቢሆን በምንፈልገው ነገር እየተስማማን በማንፈልገው ነገር ላይ ስድብ ሳናስገባ መነጋገር አንችልም ወይ? ሌላው ደግሞ ሚስቶቻቸውን፣ ባሎቻቸውን፣ ልጆቻቸውን እየበደሉ ኦርቶዶክስ ነን እያሉ አብረዋቸው ያሉትን ሰዎች እንኳን አብረዋቸው የማይኖሩ ሰዎች ግን ለስድብ ላይ አንደኛ ሲሆናቸዋለሁ እና በምንዘበለ በተለይ በመድኃኒዓለም ቤተክርስቲያን ነው ይሄ ነገር። እኔ እውነቴን ነው የምነግርህ። ስቴሽን ሁሉ በቀደም አጥቼ ነው እና በተለይ በፌስቡክ በሚተላለፍ ፕሮግራም ላይ ሰዎቹ ጥቁር ልብስ ለብሰው መስቀል ለብሰው የኢትዮጵያ ኦርቶዶክስ አስተምሩ ብላ እየሰጠችን ልብስ ነው
ዱካው መጣፍ ቅዱስ ነው 81 ሀብ ነው የሚገልጸው ሁነቱን እናገራለን ብሎ ሲናገሩ ትክክል እንኳን ባይመስል ታንሳደም መንገር እንድንችል ነው ይሄን እንደው ለምእመን ለመንገር ነው ጥሩ ዘርስተን ፈሰን እግዚአብሔር አስተካክለን ተቀበልናል እናመሰግናለን እነዚህ ሰዎች የኦርቶዶክስ ቤተክርስቲያን እምነት እስካልወከሉ ድረስ እና ከኦርቶዶክስ ቤተክርስቲያን እስካሉ ድረስ ቆቡን መነገጃ ማድረግ የለባቸውም። ቆቡን ማውለቅ አለባቸው። ቀሚሳቸውን አውልቀው በሸሚዛቸው መምጣት አለባቸው። የሌለ የራሳቸው ባህል ያልሆነ ሊቀበሉ አይችሉም። በሌላ በኩል ግን አንተ እንደገለጽከው ማንኛውም ሰው መልካም ሀሳቡን ነው እንጂ መነጋገር ያለበት የስድብ ቃል ሊወጣ አይገባውም። የስድብ እኛም ሁልጊዜ እንደተሰደብን እንኖራለን፣ ግን ክብር ነው፣ ምንም ነገር የለውም። ግን ለማንኛውም ሰው ክፉ ነገር ካፉ እንዳይወጣ ነው። በዚህ አጋጣሚ ግን ኦርቶዶክሳውያን የምትጠነቀቁት ቆብ አድርገው ቀሚስ ለብሰው ካባ አድርገው መነኩሴ በመምሰል የክርስቲያን ሰው በመምሰል ዛሬ የመጡብን በጣም እጅግ ብዙ አሉና ባጭሩ የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ። ይሄ ነው። እግዚአብሔር ይስጥልን። ወደ ቀጣይ አድማጭ አልፋለሁ። ዋሽንግተን ዲሲ ሌላም አድማጭ ልቀበልና ብርሃነ መስቀልን ከዋሽንግተን ልቀበል። ከፌስቡክ ላይ ያሉ ጥያቄዎችን እየወሰድን አንዳንዶቹን እየተቀበልን ነው። አንዳንድ ጥያቄዎች ከፌስቡክ ላይ የመጡትም ያቀርቡልኛል። እነሱን ከዚህ ቀጥሎ ያሉትን ከፌስቡክ ላይ ነው የምመልሰው፣ ፌስቡክ ላይ ያላችሁ ሰዎች። ስለዚህ አሁን ወደ ይቅርታ ብርሃነ መስቀል ወደ አንተ ልምጣ። እግዚአብሔር ይመስገን። ቀጥሎ ወንድሜ ጥያቄ ምንድን ነው? ለምሳሌ ይሁዳ ብቻ አይደለም። በቤተክርስቲያናችን ምን አለ መሰለ ስጋው ደሙ በአግባቡ የማይቀበሉ ሰዎች ስጋው ደሙ ውስጣቸው አያድርም። ለምሳሌ ይሁዳ የተቀበለው ዛሬም እንደ ይሁዳ ያሉ ሰዎች የሚቀበሉትን መልአክ ይመጣና ይላል በጉጠት አውጥቶ በበረሃ ለወደቀ ለአንድ ቅዱስ ይሰጣዋል ይላልና ከዚህ የተነሳ በቤተክርስቲያናችን ይሄ ህግና ስርዓት አለ። እግዚአብሔር ያክብርልኝ። ብርሃነ መስቀል ወደ ዲሲ አሁንም ጽጌ ማርያምን ዲሲ ልቀበል። ከዛ ቀጥሎ የተወሰኑ ደቂቃዎች አሉኝ። የፌስቡክ ጥያቄዎችንም ቀጥታ አስተናግዳለሁ። እግዚአብሔር ሁላችሁንም ይባርካችሁ። አሁን ግን ወደ ጽጌ ድንግል ዋሽንግተን ዲሲ። ጽጌ ድንግል ቀጥይ፣ ያንቺ ተራ ነው። ብዙ ድጋፍ ማለት የታመመ ሰው ፈውስ ለመፈለግ ያው ወደ ቤተክርስቲያን በምንሄድበት ጊዜ አሁን ከረንት ብዙ የሚታወቁት ምናምን ነገር ማሚባሉ ለኔ አጠምቁ ሰዋል እና አሁን ስለሳቸው ነገር ሁለተኛት ነገር ነው ያለው። ማለት ግማሹ የቤተክርስቲያን ሰዎች ቤተክርስቲያን ሰው ናቸው፣ ቤተክርስቲያን ተከትለው ተለለው የሚያጠምቁት እና ምን ችግር የለውም በዛ ተከትሎ ስገግ ሚሉት የእግዚአብሔርን ስገት ነው። በዚያ የሱን ነው ጥፍትነሰት ነው ሌላውንም በሽታ የሚታወቁት እና ይሄ የእግዚአብሔር መንገድ ነው የሚለዋሉ። አንዳንዶቹ ደግሞ የእግዚአብሔር መንገድ አይደለም ይላሉ። እና ይህንን ነገር ማለት እዛ ተይዞ የሚገኘው ሰው በቤተክርስቲያን እንዴት ነው የሚታየው? ይህ ነው የእኔ ጥያቄ። በነገራችን ላይ በጣም ይቅርታ መጠየቀው የማላውቀውም ነገር ለመናገር አጥኖሮ ነግራቸው ያለው ከአሜሪካ ነው። እሳቸው ዝርዝር ሁኔታዎች አላውቅም። ሁልጊዜ ግን ምክሬ ነው ለሁላችሁ የምሰጠው በቤተክርስቲያን በጸበል ስፍራ ሄዶ በዛ መጠመቅ የሚል ነው። እግዚአብሔር ይስጥልኝ። ወደ ቨርጂኒያ ልምጣና የቨርጂኒያ አድማጭ ይቀበላለሁ። ወልደ ትንሣኤ ጤና ይስጥልኝ እና ጽጌ ድንግል በተለይ ይህንን እንዳልኩሽ ብዙ ማቀው ነገር እኔ በዚህ ነው ያለሁትና ዝርዝር ነገሮች ባክ ይሄ ነው ችግሮች፣ የሃይማኖት ችግሮች አሉ፣ ይሄ ነው ብለን መመካከር እንችላለን፣ መነጋገር እንችላለን። እና በተለይ ግን እኔ ሁሌ የምመለው ጽጌ ድንግል ወደ ቤተክርስቲያን በመሄድ ወደ ጸበል ስፍራ መጠመቅ ጥሩ ነው፣ ቤተክርስቲያንን መሳለም ጥሩ ነው፣ በደብር በገዳማት መሄድ ጥሩ ነው። ቅድምም ይሄን አንስቼው ስለነበረ ነው አቀረብ የመለስኩልሽ። ወልደ ትንሣኤን ደግሞ ልቀበል። ጤና ይስጥልኝ ወልደ ትንሣኤ፣ ያንተ ተራ ነው፣ ቀጥል ጌታዬ። ወልደ ትንሣኤ የለም። ስለዚህ
ኃይለ ገብርኤል እየሰማኸኝ ነው? ከሜሪላንድ ቀጥል ጌታዬ። ኃይለ ገብርኤል ቀጥል። አሜን ሁላችንም። አሜን ሁላችንም። አሁን ኢትዮጵያ በምንሰማው ነገር ላይ የእኛም ችግር አለብን አስባለሁ። የካህናትም የመበለ አንድ ጊዜ ግብጽ ያልኩለዚህ ነገር አለ። ምንድነው ግብጽ ያልሆነ ነገር? እግዚአብሔር ተናገር ያለ ነው፣ ከፋፍለን ያለ ነው። ገለልተኛ እግዚአብሔር ሲኖዶስ፣ የዛ ሀገር ሲኖዶስ በመባባል ትንሽ በጣም እየተቸገርኩበት ነው ያለው እና ስለዚህ ነገር ሊያብራሩ መሰለህ። በጣም እንዳልከው ነው፣ ሁላችንንም የሚያስቸግር ነገር ነው። በተለይ አባቶች እንግዲህ የሃይማኖት መሪዎች እርቅ ካላደረጉ ማን እርቅ ሊያደርግ ነው? ይሄ ብዙ ጊዜ የምገልጸው ነገር ነው። ምንም ወደኋላ የሚባል ነገር አይደለም። የሃይማኖት አባቶች እራሱ አገራችን እዚህ ደረጃ ላይ እኮ የምንደርሰው በፍቅርና በንጽህና መስዋዕቱን እኮ ስለማናቀርብ ነው። ዘላለም ረሃብ፣ ዘላለም ጭቅጭቅ፣ ዘላለም ንትርክ፣ ዘላለም ደም መፍሰስ፣ ዘላለም በእንደዚህ አይነት ሁኔታ እኮ ልንሄድ የምንችለው እግዚአብሔርን እኮ ስላለመን ነው። ኢትዮጵያ እኮ የእግዚአብሔር ሀገር ነበራች። ስለዚህ ወንድሜ፣ እኔ የምምለው ነገር ምንድን ነው? አበው በአንድ ላይ ከነሱ በላይ ምንም አዋቂ የለም። ከነሱ በላይ የሚመጣ ኃይል የለም። በኢትዮጵያ ሲኖዶስ፣ በውጭ ሲኖዶስ ወይም ደግሞ በሌላም መንፈስ እንዲህ በተለያየ መንገድ ያለውን ነገር በእርቅ ፈቶ ይህን ህዝብ በአንድ መምራት፣ መጸለይ፣ እግዚአብሔርን መማጸንና ለኢትዮጵያም ለቤተ ክርስቲያንም ሰላምን መመኘት አስፈላጊ ነው። ይህንን ነው የምልህ ወገኔ። እና አጀማመሩም እንዴት እንደተጀመረ እናውቀዋለን። ስለዚህ አሁንም አበው አባቶች ይህንን ፈተው ህዝቡን በቅድስና ይመሩት ዘንድ እግዚአብሔርም ይፈልጋል፣ ምዕመኑም ይህንን ይፈልጋል። እና ይሄ ነው ያለው ወንድሜ፣ እግዚአብሔር ያክብርልኝ። ወደ ኖርዝ ካሮላይና አቶ ጌታቸውን እቀበላለሁ። ኖርዝ ካሮላይና አቶ ጌታቸው ጤና ይስጥልኝ። ጤና ይስጥልኝ መምህር ዘበነ፣ ስለተሰጠኝ እድል በጣም አመሰግናለሁ። እግዚአብሔር ጸጋ በረከት ይስጥልኝ። አሜን። የእኔ ጥያቄ መድኃኒታችን ኢየሱስ ክርስቶስ በስጋ ፍጡር የሚለው አስተምሮ ይመለከታል። ሁለት አይነት ነገር ሆነብኝ መምህር፣ አባ ማዕዛ ያስተማሩት እና እንዲሁም መጋቤ ሐዲስ እሸቱ ያስተማሩት ትምህርት አንድ አይነቱ ነው አገኘሁት። ምንድን ነው የሚለው? ኢየሱስ ክርስቶስ በስጋ ፍጡር ነው የሚል ነው። ከሃይማኖት አበው ጠቅሶ ነው ሁለቱን ሲያስተምሩ ያየሁት። ዩቲዩብ ላይ በቅርብ ያየሁት ደግሞ አቡነ ፋኑኤል ያስተማሩት፣ ይሄ ከኦርቶዶክስ አስተምሮ ውጭ ነው፣ አባ ማዕዛም የተወገዙበት ጉዳይ ነው የሚል ትምህርት አየሁ እና ከሃይማኖት አቦ አንጻር እና እውነተኛው የኦርቶዶክስ ትምህርት የትኛው ነው የሚለውን ቢያብራሩልኝ አመሰግናለሁ። አሁን ክርስቶስ በስጋ ፍጡር ነው ብሎ መናገር እጅግ ትልቁ የኃጢአት ኃጢአት ነው። የፈጠረውን ስጋ ተዋህዶታል። አዎ፣ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቷል። አዎ። አሁን ግን ክርስቶስ በስጋ ፍጡር ነው ብሎ መናገር የካቶሊክ አስተሳሰብ ነው። ቱ ኔቸርስ፣ ሁለት ባህሪያት የሚል ትምህርት አለው። የመጋቤ ሐዲስ እሸቱንም እንደገና በደንብ ስማው። አላውቅም የትኛው እንደሆነ፣ ሊንኩንም ብትልክልኝ ሁሉንም ሰምቼ እነግርሃለሁ። ግን መምህር እሸቱ ይሄን ነገር እንዴት እንዳስተማረው አላውቅም። የአባ ማዕዛን ሰው ልኮልኛል፣ እሱን በተመለከተ እንመለከታለን። አባ ፋኑኤል የተናገሩት ነው። አሁን አንተ ከምትለኝ ትክክሉ የቱ ነው ብለህ ትክክል፣ እነሱ ከሆነ የተናገሩት የእሳቸው ነው። ትልቁ ነገር ግን ምንድን ነው? ክርስቶስ በስጋ ፍጡር ነው አሁን ብሎ መናገር ከአሪዮስም በላይ የሆነ ኃጢአት የአሪዮስ በደል ሊሆን ይችላል። እንደውም የኛ ሀገር ሰው እኮ አሪዮስ ብሎ የሚሳደበው የአሪዮስ ችግር ምንድን ነው? ወልድ ፍጡር ነው የሚል ነው። እርግጥ ልዩነቱ ምንድን ነው? ወልድ ፍጡር ነው ብሎ አምላክ ነው ወደሚለው አልመጣም። የጸጋ አምላክ ነው ብሏል። ጸጋና ቅባት የሚባሉ ነገሮች አሉ። የካቶሊኮቹ አስተሳሰብ ግን ኖስቲሲዝም የሚባል እምነት አለ። ይሄ ኖስቲሲዝም ዳውት፣ ጥርጥር ላይ የተመረኮዘ ነው። ብዙ ጊዜ ተማርን የሚሉ ሰዎች የሚከተሉት ነው እና ሁለት ባህሪያት የሚል አስተሳሰብ አለና ወደዛ እንዳይሄድ ተዋህዶ ስለሆነ ወደዛ ስለምንመጣ በሰፊው እሰጣለሁ። እግዚአብሔር ያክብርልኝ። ሌላም ሰው ባለፈው ሳምንት ስለጠየቀኝ እመለሳለሁኝ። እግዚአብሔር ይስጥልኝ። ከአሁን በኋላ ያሉኝ ደቂቃዎች 8 ደቂቃዎች ስለሆኑ ከፌስቡክ የመጡ ጥያቄዎችን እመለከተው። አንዱ ከፌስቡክ ከመጡልን ጥያቄዎች መካከል የሙሴ አስከሬን የት ነው የተቀበረው? ኬት እንደሆነ አላወቅኩኝም። እርግጥ የሙሴ አስከሬን
የት እንደተቀበረ መጽሐፍ ቅዱስ ላይ የሚናገረው አለ። በናባው ምድር ላይ አረፈ መላእክትም ቀበሩት ይላል። በይሁዳ መልእክት ላይ ስትመለከቱ ምዕራፍ 1 ላይ ምን የሚል አለ? የሙሴን ስጋ ሰይጣን በተከራከረ ጊዜ ሚካኤል ገሰጸው ይላል። ለምን? ሙሴ የት እንደተቀበረ ለእስራኤል ያልነገራቸው ሙሴን እንዳያመልኩት ነው፣ አምላካችን ብለው ሌላ ነገር እንዳያመልኩ። ስለዚህ እግዚአብሔር ሙሴን ሰውሮታል። መላእክት ናቸው የቀበሩት። በናባው ምድር በፍቁር ምድር አረፈ የሚል ቃል አለ በመጽሐፍ ቅዱስ ላይ ዘዳግም 34 ቁጥር 5 ላይ ማለት ነው። ግን ትልቁ ነገር ምንድነው? የሙሴ የመቃብር ስፍራ በዛ ቢሆንም መቃብሩ የት እንደሆነ ግን አያውቁም ነበር ይላል። ስለዚህ ያ ነው። ሌላው የፌስቡክ ጥያቄዎቻችን ላይ ራእይ 22 ከ8 እስከ 9 ያለው ለምን ለመላእክት እንሰግዳለን? ደረጀ አይደፈር የጠየቀኝ ጥያቄ ነው። ደረጀ የጠየቀኝ ጥያቄ ብዙ ጊዜ ከኦርቶዶክስ ውጭ ያሉ ሰዎች የሚያነሱት ነው። ምክንያቱም ዮሐንስ አትስገድል ብሎታል፣ ለምን እንደምንሰግደው ነው። መጀመሪያ ዮሐንስ ለምን ሰገደ ብሎ መጠየቅ አይሻልም? ዮሐንስ አትስገድልኝ አለው ከሚለው ይልቅ ዮሐንስ ለምን ሰገደ? ምክንያቱም ዮሐንስ ለምን ሰገደ፣ ዮሐንስ ማን እንደሆነ ማወቅ ይኖርብናል። ዮሐንስ ወንጌላዊ ነው፣ ወንጌል የጻፈ ነው። ዮሐንስ ጌታ እጅግ የሚወደው ነው። ዮሐንስ ሶስት መልእክት የጻፈ ነው። ዮሐንስ ይህን ራእዩን የጻፈ ነው። ዮሐንስ ስለዚህ ለማን እንደሚሰገደ ያውቃል አያውቅም? ያውቃል። ለእግዚአብሔር የአምልኮ ስግደት ሰገደ፣ ለመልአኩን ደግሞ ማክበር አለበት። ስለዚህ ሰገደለት፣ ከአንዴም ሁለት ጊዜ። መልአኩ ደግሞ ምናም አትስገድልኝ አለው። ለምን? በክብር እኩልነን። ለምን? በምን ታውቁታላችሁ? እዛው ላይ በምትመለከቱት ራእይ 22:8-9 ላይ ከዛም በፊት እንደዚሁ የተጻፈው ላይ ምን ይለዋል? ከወንድሞች ከነቢያት ከሐዋርያት ጋር ከህዝቡ ሁሉ ጋር አንድ እንሆናለን። ከወንድሞች አንተን ከሚመስሉ ሐዋርያት ነቢያት ጋር እኔ የሚያውነኝና ለእግዚአብሔር ስገድ አለኝ። አንዳንድ ጊዜ እድሜያቸው ተመጣጣ የሆነ ሰዎች ኖር ሲባባሉ አይ ተው እንጂ ለእኔ ትነሳለህ፣ ለእኔ ትነሳለህ ይላሉ። ትልቅ ሰው ግን ሲመጣ አንድ ትንሽ ሰው ብድግ ቢባል አዎ እንደውም በእግዚአብሔርም አይባልም። ሕፃን ከሆነ እግዚአብሔር ያሳድግህ ሊባል ይችላል ወይም ሊሆን ይችላል። ግን ትልቁ ነገር ምንድን ነው? ዮሐንስ ራሱ የሰገደለትን ሚስጥር ማወቅ ያስፈልጋል። ዮሐንስ ቅዱስ ስለሆነ ነው። ለዚህ ነው ደረጀ ዮሐንስ መስገድ ስለሚገባ ለመላክ ሰግዶለታል። እዚህ በመቀጠል ደግሞ ወደ ስልክ ልሂድ መሰለኝ። ሶስተኛ ወደ ፌስቡክ መለሳለሁ። አሁን ግን አቶ ፊሊጶስ ከኦክላንድ ካሊፎርኒያ ልቀበል። ጌታዬ ጤና ይስጥልኝ። አቶ ፊሊጶስ አሉ ካሊፎርኒያ ኦክላንድ? እሺ፣ ብዙ አስጠብቀን ሊሆን ይችላል። ስለዚህ ወደ ሌላ ደዋይ አልፋለሁ። ወደ ኮሎራዶ ኮሎራዶ ልሂድ። ገብረ ህይወት ዴንቨር ኮሎራዶ። ገብረ ህይወት ጤና ይስጥልኝ። እግዚአብሔር የተመሰገነ ይሁን። ትንቢት ላይ ነውና ምን ብዙ አይቻለሁ። አሁን የበዛ ያለ ነው ትንቢት መጣለን እየተባለ የሚነገር ነገር አለና በሰማኒያዎች ውስጥ ኢትዮጵያ ያለው በእኛም ቤተክርስቲያን ትንቢት ተናጋሪዎች መጥተው ነበረ። አሁን የሉም። አሁን ደግሞ እግዚአብሔር በየአዳራሹ እና በየቦታው ትንቢት የሚናገረው በስተዋል እና የሚጠቅሱበት ያለው አንደኛ ቆሮንቶስ ምዕራፍ 14 ቁጥር 5 ላይ ያለው ነው እና ይህንን ትንሽ ሊያብራሩልኝ በሚል ነው። አዎ ሁላችሁም በልሳኖች ልትናገሩ ወድ ነበረ፣ ትንቢት ልትናገሩ ግን ከዚህ ይልቅ እወዳለሁ። ማህበሩ ይታነጽ ዘንድ ንግግሩን ባይተረጉም በልሳኖች ከሚናገር ይልቅ ትንቢትን የሚናገር ይበልጣል ይላል። አሁን እቺ ቃል ናት ትንቢትን የሚናገር የሚለውን ይዘው ነው ትንቢት መጣለን የሚለው ባባት ይቀጥል። ያ እኔ ደግሞ እዚህ ጋር ትንሽ ጥያቄ በእንግሊዝኛውም አንብቤው ነበር እና አዲስ ትንቢት አይልም እና አዲስ ትንቢት እንዴት እንጠብቃለን? መጽሐፉ ተጠርዞ እስከተሰጠ ድረስ ሌላ ትንቢት አይመጣም የሚል ነው የእኔ። በሚለው መንፈስ ቅዱስ መናገር ለማያምኑ ሰዎች በመንፈስ ቅዱስ ለአዲስ ቋንቋ መናገር ማለት ነው። ጀርመንኛ ያውቅ የነበረ ሰው በፈረንሳይኛ መናገር ነው። ዛሬ እነሱ እንደሚያወሩት ይሄ ዝም ብሎ የእንትን ቋንቋ አይደለም። በ1906 ካሊፎርኒያ እንደተፈጠረው ዝም ብሎ የድርብርብ ቃላት ማውጣት አይደለም። እንደዚህ አይነት ቋንቋ የሚባል ነገርም የለም ማለት ነው። እነሱም አሁን በፕሮቴስታንት እምነትም እየተዉት ነው። ኤፒስኮፓል የሚባለው ቸርች ብቻ ነው አሁን በአብዛኛው፣ እና አንዳንዶቹ ገና የኛ ያልገባቸው ሰዎች ናቸው የሚያደርጉት፣ እየተዉት ነው። መጽሐፍ ቅዱስ ላይ ያንን የሚደግፍ ነገር ስለሌለ ትልቁ ነገር ግን ምንድን ነው? ትንቢት እኮ መናገር መጀመሪያ ማን ነው ትንቢት የሚናገረው? ትንቢት ለመናገር እኮ አንድ ነገር ያስፈልጋል እኮ። ጾም አለ፣ ጸሎት አለ፣ ስግደት አለ፣ ምጽዋት አለ፣ ከእግዚአብሔር ጋር መኖር አለ። ይሄ ሳይኖር ምን አይነት ትንቢት ነው የሚኖረው? የሐዋርያትን የነቢያትን ህይወት ማየትና የእነሱን ህይወት ማየት እኮ ነው። የሐዋርያትን ህይወት ማየትና የእነሱን ህይወት ማየት ነው። ስለዚህ ሰዎች
ነብይ ነኝ ተብሎ ለመጠራት እንኳን ነብይ እንኳን ሐዋርያ ተብሎ ለመጠራት አንድ የመጽሐፍ ቅዱስ ቃል በአግባቡ ማስተማር አይችልም። አንድ ቃል። ስለዚህ መጽሐፍ ቅዱስም ቢሆን ሳይማሩ ማስተማር አይቻልም። ስለዚህ እንደውም ከመጨረሻው ዘመን ነብይ ነን ይላሉ የሚነሱ ይሄ በተለይ በእኛ ኦርቶዶክስ ቤተክርስቲያን አይደለም አንዳንዶች ሊነሱ ይችላሉ በእኛም ውስጥ እንደዛም ቢሆን ደግሞ መንፈስ ቅዱስ ያልዳበሰው ሰው በርኩሳዊ መናፍስት አመራር ቢነሳ እንደ በለዓም አይነት ትንቢት ያለው ሰው በዚህ አይነት መንፈስ በመርገም እንኳን ቢነሳ ከሰይጣን አሰራር ጋራ ሰይጣን በድንጋይም ያድራል በዛፍም ያድራል በእነዚህ ሰዎች ውስጥ ሁሉ ሊያድር ይችላል ስለዚህ ጥንቃቄ ያስፈልጋል ሰዓታችን ደርሷል እንግዲህ ልሰናበታችሁ ነው እግዚአብሔር አምላክ ስሙ የተመሰገነ ይሁንልን በፌስቡክ ላይ ያላችሁ በፌስቡክ ላይ የምትገኙ በኔ ድረገጽ ላይ ቀጥታ ለእናንተ ብቻ ሰሞኑን ማስታወቂያ ነግራችሁና ለእናንተ ብቻ ከፌስቡክ ላይ ያሉ ጥያቄዎች ብቻ ይወጡ ለእናንተ መልስ ሰጣለሁ አሁን ግን ሰዓት የሚያሳየኝ በራግብራችን እንደተቃለለን የአንድ ሰዓት ፕሮግራም ላይ ያለን እነ ዳዊትን እነ ኃይለ ገብርኤልን አቶ መኮንንን እና አቶ ሰለሞንን ነገደ እስራኤልን እነዚህን በተቀላላ ይቅርታ እጠይቃለሁ ሰዓቱ ስላበቃ ነው ይህ ድምጸ ተዋህዶ መንፈሳዊ የሬዲዮ ዝግጅት ነው ድምጸ ተዋህዶ መንፈሳዊ የሬዲዮ ዝግጅት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነትና ስርዓት ዘወትር ለእናንተ የሚተላለፈው የሬዲዮ ዝግጅታችን ነው የተከበራችሁ አድማጮቻችን የዛሬው ዝግጅታችን ሙሉ በሙሉ ለእናንተ የቀረበው በእደ ከሳቴ ብርሃን ዘመድኃኔዓለም በደብረገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሚገኙ ምእመናን ነው ይልቁንም ደግሞ ዛሬ አቶ ደጀኔ አያሌው እና ወይዘሮ ደብረወርቅን እጅግ አድርገን አመሰግናለን ሙሉ ዝግጅቱ የተላለፈው በእነሱ ነው በተረፈ እግዚአብሔር ከሁላችሁ ጋር ይሁን ይህ አጋጣሚ የኔ አዲስ መጽሐፍ ነው ሃይማኖትን ስርዓትን ህግን የምታቆበት ነው ምን በውስጡ እንዳለ እገልጽላችኋለሁ እንዴት እንደምታገኙት መገልጽላችኋለሁ በተረፈ ግን እስካሁን ሰዓት ድረስ ጠብቆ ያነጋገረን አምላክ ክብር ምስጋና ይገባው ባላችሁበት ቦታ እግዚአብሔር ይባርካችሁ ፊቱንም ያብራላችሁ ደናደሩ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ህብረት አንድነት የድንግል ማርያም አማላጅነት የዛሬው ቅዱስ ገብርኤል ከሁላችን ጋር ይሁን ይህ ድምጸ ተዋህዶ መንፈሳዊ የሬዲዮ ዝግጅት ነው አገራችንን ሰላም ያድርግልን ምረቱን ይላክልን ሁሉንም በቸርነት ይጎብኝልን ደናደሩ እግዚአብሔር ይባርካችሁ ፊቱንም ያብራላችሁ ያደመጣችሁትን የድምጸ ተዋህዶ የሬዲዮ መርሃ ግብር ያቀረበላችሁ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነትና ስርዓት ሊቀ ሳቴ ብርሃን ትምህርትና የበጎ አድራጎት ማዕከል በፌስቡክ ላይ እንግዲህ ካሉ ጥያቄዎቻችሁን አንዳንዶቹን ተመልክቻለሁ ሼር ያደረጉ ሰዎች በጣም ብዙ ሰዎችን አይቻለሁ እንግዲህ አሁን ጨርሼ ነው እናንተ ጋር ግን እንደዚህ ለመገናኘት እንደገና የሬዲዮ ነው አልቋል ሌላ ስቱዲዮ አለ በሌላ ይከተላሉ ግን ለእናንተ ለሁላችሁም እግዚአብሔር በረድኤት በቸርነት አይለያችሁ ሙሉ ዝግጅት በቅርብ ጊዜ ውስጥ አደርጋለሁ ይሄንንም መከታተል እንደዚህ ከፈለጋችሁ ደግሞ አስተያየታችሁን ልትሰጡን ትችላላችሁ ሙሉ በሙሉ እንድትሰሙት ላደርግ እችላለሁ በየጊዜው በተወሰነ ደረጃ እንኳን መስማት እንድትችሉ አደርጋለሁ ስለዚህ በተረፈ እግዚአብሔር በረድኤት አይለያችሁ ከክፉ ነገር ሁሉ ይሰውራችሁ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስት ትምጣ ፈቃድ በሰማያት እንደሆነች እንዲሁም ምድር ትሁን የለት እንጀራ ስጠን ዛሬ በደላችን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ኩሉ ምስጋና ለዘላለሙ እመቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንሻለን በአሳብሽ ድንግል ነሽ በስጋሽ ድንግል ነሽ የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል ክርስቶስ ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተመላሽ ክብርት ደስ ይበልሽ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን እግዚአብሔር በረድኤት አይለየን እግዚአብሔር ይባርካችሁ ሌላ ጊዜ ሙሉ ጥያቄዎቻችን የተወሰኑ ነው ዛሬ ከፌስቡክ ላይ የመለስኩላችሁ የተወሰነ ነው በስልክ የመጡትን ከመላው ዓለም እነሱ ነበር ቀበል የነበረው በቅርብ ጊዜ ግን ያናርጋለሁ ሌላ ግን በተከታታይ አንድም ሰጠው ትምህርት ይኖራል በቅርብ ጊዜ ውስጥ ይሄ ትምህርት ምንድነው በተለይ ከኦርቶዶክስ ውጭ ያሉ ሰዎች ምን መልስ አላቸው ከኦርቶዶክስ ውጭ ያሉ ሰዎች ምን መልስ አላቸው ለዛን አንድ ሳምንት አቀርባቸዋለሁ ከአንድ ሳምንት በኋላ ደግሞ ለነዛ መልስ እሰጣለሁና ይሄ ነው በተረፈ እንግዲህ መብራህና ተላያችሁ ባላችሁበት ሁሉ እግዚአብሔር ሰላሙን ይስጣችሁ የልባችሁን አሳይፈጽም በጣም ግን ሁሉ ጊዜ የምነግራችሁ ነገር ምንድነው ወንድሞቼም እዚህ የሚነግሩኝ ሼር ማድረግ የሚል ነው እሱ ነው እየነገሩኝ ያሉት ሼር ማድረግ ነው ለሌላው ሰው ማለት ነው ይሄ ምንድነው ዋናው ሃይማኖት እንዲማር ነው እንጂ ከኛ ከዚህ ከፌስቡክ ምንም አይነት እኛ ምን ተጠቀመው ጥቅም ወይ ሌላ አሰራር የለም ሰው ብቻ የእግዚአብሔር ቃል እንዲሰማል በተለይ በሌላ እምነት ያሉ የኛም እምነት ውስጥ ያለ ሰው ጸንቶ ተጠንቅቆ ሃይማኖቱን ጠብቆ እንዲኖር ማድረግ ይኖርብናል ይህ ዘመን የመጨረሻው ዘመን ነው ክፉ ዘመን ነው የኃጢአት ዘመን ነው የበደል ዘመን ነው በዚህ ዘመን ውስጥ በርካታ ሰዎች
ሰዎች ሃይማኖታቸውን እየተው ማተባቸውን እየበጠሱ የጠፉበት ነው። ሌላው ዘመናዊነት ራሱ አንድ ትልቁ ጥላት ነው። ዘመናዊነት በምትሄዱበት ሀገር ለምሳሌ በአረብ ሀገር የምትሄዱላችሁ፣ በአውሮፓ የምትሄዱላችሁ፣ በአሜሪካ ያሏል፣ በተለያየ ግን ያ ዘመናዊነት ራሱ ተዋህዶ እምነታችሁ እንዳይሸረሸራችሁ፣ እምነታችሁን ጠብቃችሁ ማተባችሁን አጥብቃችሁ በጾም በጸሎት ጸንታችሁ መኖርን ገንዘብ ማድረግ ይኖርባችኋል። በተረፈ ደግሞ እግዚአብሔር ቸር አምላክ፣ እግዚአብሔር ደግ አምላክ ስለሆነ በምትኖሩበት የህይወት መስክ ራሱ እንዴት እግዚአብሔር እንደሚረዳችሁ ታያላችሁ። ብትቸገሩ ብትታመሙ ፈውስ ነው። ብትቸገሩ መፍትሄ ነው። ኑሮ ቢወደድ እግዚአብሔር መልካም የሆነውን ድንቅ ተአምር ይሰራል። በቃና ዘገሊላ ውሃውን ወደ ወይን ጠጅ ለወጠ እግዚአብሔር። ያስለወጠች በምልጃዋ ድንግል ማርያም። እነዚህ ሁሉ እኮ እግዚአብሔር የእናንተ አባት፣ ድንግል ማርያም የእናንተ እናት። እናት ምን የሚያስፈራችሁ ምን የሚያስጨንቃችሁ ነገር አለ? ስለዚህ ጽኑ፣ በርቱ፣ እግዚአብሔር ከእናንተ ጋር ይሁን። ስለዚህ በሁሉም ቦታ ያላችሁ በተለይ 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 በአረብ ሀገር ያላችሁ ብዙ ፈተና አለ፣ ብዙ ስቃይ አለ። ሁሉን ግን እግዚአብሔር ያውቃል፣ ሁሉን እግዚአብሔር ይመለከታል። ስለዚህ ሁሉም ሰላም ያርግላችሁ፣ የልባችሁ ይፈጸም፣ ከክፉም ይጠብቃችሁ። ስለዚህ ይሄ እግዚአብሔር የሰጠን አንዱ ትልቁ መማሪያችን ስለሆነ በየሳምንቱ ማቀርብላችሁ በየጊዜው ማቀርብላችሁን ሁሉ ለብዙዎች እንድታደርጉ ነው። ሌላው ባለፈው ከአረብ ሀገር አንድ ጥያቄ ደርሶ ነበር፣ በተለይ ከተለያዩ እምነት ተከታዮች ኢየሱስ አምላክ መሆኑን ራሱ ተናግሯል የሚል ነው። ስለዚህ ይሄን ትምህርት አሁን ለጥር መቤታችን የሚደረግ ትምህርት አለ፣ በዚህ በነገ ዕለት እንደዚህ በዛሬ ከዛ ቀጥሎ ግን ሙሉውን በዚህ ፌስቡክ ላይ አደርጋለሁ። ኢየሱስ ስለ ኢየሱስ የሚል ነው። ስለዚህ ባለፈውን በሬዲዮ አስተላልፌዋለሁ፣ በዚህ ፌስቡክም ይደረጋል። እናንተም ይሄንን አውቃችሁ እንድትበረቱ ነው። በመላው ዓለም ሁሉ ያላችሁትን ሁሉ እግዚአብሔር አሁንም ይባርካችሁ፣ ደግሞ ይባርካችሁ፣ በገብርኤል መስቀል ይባርካችሁ። መብርሃን አትለያችሁ። ደህና ደሩልኝ። እግዚአብሔር ይባርካችሁ። ደህና ደሩልኝ።